ሰላም ተማሪዎች፣ እንደምን አላችሁ? እንደ ባለፈው ፕሮግራም ማለት ነው ስለ ቼንጅ ኢንተርፊ ቼንጅ ኢንፎርሜሽን ምናምን ስለሚሉት ነገሮች ማለት ነው፣ በጠቅላላ ማለት ነው ስለ ሃይሰስ ሎውና ሲስ ሎውና ስለ ፎርድ ሃበር ሳይክል ማለት ነው በኤግዛምፕል አይተናል። ስለዚህ እሱ ማለት ነው ከዚህኛው በፊት ከነበረ ቪዲዮዎች ሁለት ኦር ሶስት ተከታታይ ቪዲዮዎች ናቸው። እነሱ ጋር አይተናል። ዘን አሁን እንደዚህኛው የምናየው ደግሞ ሉዊስ ኤሌክትሮን ዶት ሲምቦል ነው የምናየው። ሉዊስ ኤሌክትሮን ዶት ሲምቦል ላይ ስንሰራ ማለት ነው ብዙ ማከባበድ አይጠበቅብንም። እሺ፣ ለምሳሌ ይሄ ኤክስ ኤለመንት ቢሆን ኤክስ ኤለመንቱ ቢሆን እንትኖቹ ቫለንስ ኤሌክትሮኖች ቤት ላይ ማስቀመጥ ነው። በዚህ በኤለመንቱ ማለት በኤለመንቱ ዙሪያ ማለት ነው ቫለንስ ኤሌክትሮኖቹ ማስቀመጥ ነው። በቃ ሉዊስ ዶት ሲምቦል ማለት ይህ ነው። ሌላ